ሳይ እንደዚህ እንደነጠላ ኪቦርድ እንደ ጋቢ ቻው ሃይ ጋይስ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ አንድ አዲስ ነገር ላሳያችሁ ነው። አንዳንዶቻችሁ አይታችሁት ሊሆን ይችላል። በካርቶን የሚጠቀለል ኪቦርድ ወይም ፒያኖ that's it ቴክኖሎጂው እዚህ ጋር ደርሷል። ሃይ this one የትም ቦታ ይዛችሁት መጫወት ትችላላችሁ ማለት ነው። እናየዋለን። በቃ that's it ይሄን ያክል ነገር ይዞ መሄድ ቀረ። that's it okay just እስቲ እንየው። በጣም አሪፍ ነው። that's it እንደ ፎጣ የሚጠቀለል ፒያኖ okay that's it well ይህን ይመስላል። እንደዚህ የሚጠቀለል ነው ወይም ጀስት እንደዚህ መጠቅለል ትችላላችሁ። ከዚህም ሳይድ ጀስት እንደዚህ ማለት ነው። that's it this piano yeah okay ይህን ይመስላል። so የራሱ የሆነ ያው አዳፕተር አለው። በሱ መጠቀም ይቻላል። ሲጋራ ቀረብ ብለን እናየዋለን። ሲጋራው የአዳፕተር እንትን አለው። አውትፑት አለው። ዩኤስቢ ኬብልም አለው። ከኮምፒውተር ጋር ተያይዞ ለስቱዲዮም ትሆናለች ማለት ነው። ሚዲ ኪቦርድ ማለት ነው። ውጭ ደግሞ ከሆነ ባትሪ ይወስዳል። 1 2 3 4 ባትሪ ይወስዳል። It's good. Just okay. That's it. በቃ ኦን እናደርገዋለን እዚህ and piano. ቶኖች መቀያየር ይቻላል። እንግዲህ ቶን የተለየ ወደ 100 የሚያክሉ ቶኖች አሉት። ወደ 100 የሚያክሉ ደግሞ እዚህ ውስጥ እንዳለ ማኑዋሎች አሉላችሁ። እሱን እዚህ ማየት ትችላላችሁ። ያ ሳውንድ ሰሌክት የሚል አለ እዚህ ላይ። ይሄ ሁሉ ሳውንዶች አሉት ማለት ነው። ወደ 80 የሚያክል ሪትም ደግሞ ብዙ አለው ማለት ነው። ጀስት ከ100 በላይ ያሉት ሪትም አይነቶች አሉ። እነሱን መጠቀም እንችላለን። የተለያዩ ቶን እዚህ ጋር ቮሊዩም ያው እዚህ ነው።
ፋንክሽን። እዚህ ደግሞ አረንጓዴው ሲበላ ይሄ ደግሞ የሪትም መምረጫ ነው። ሪትም እስቲ እዚህ ፍጥነቱን ይለካል። ስቶፕ ስታርት። ይህን ይመስላል እንግዲህ የተለያዩ አይነት ስሞች አሉት። አሪፍ ነው። እንግዲህ አውትፑት በኤርፎን መስማት ትችላላችሁ። እንደገና ደግሞ በተለየ በሳውንድ በስፒከር ማውጣት ይቻላል ማለት ነው። ያው በሚክሰር የተሻለ ቶን ማግኘት ትችላላችሁ። አይ ቲንክ ይሄኛው ስፒከር ትንሽ ናት። በዚህ የምትሰማው ድምፅ የተሻለ እንዲሆን በአምፕሊፋየር አድርጋችሁ ማውጣት የሚችሉበት እንትን አለው። ከሁሉ በላይ በጣም ደስ ይላል። ጀስት በተለይ ለስቱዲዮ ዛሬ ቀሏል። ሳውንድ ካርዱን ላፕቶፕ እና እችን ይዛችሁ ከሄዳችሁ ማይክ ይዛችሁ ከሄዳችሁ የትም ቦታ ላይ ራሱ ሪከርድ ማድረግ ይቻላል እና በጣም ደስ የምትል እንግዲህ እንደ ጨርቅ የሚወዛወዝ ኪቦርድ መጥቷል። ዳትስ ያ እንግዲህ ተጠቀሙበት። ያ ከዚህ ይሄ እንግዲህ ወደ የአራት ኦክታቭ ነው የሚባለው። 1 2 3 4 ኦኬ። እዚህ ጋር ባለ 4 ኦክታቭ ነው። 1 2 3 4 ባለ 5ም ይኖራል። ከዚህም የተሻለ ቶን ያላቸው ይኖራሉ ማለት ነው። ግን ይሄ በጣም በቂ ነው እላለሁ እኔ። በቃ እንግዲህ በጣም ግልግል ነው ማለት በባትሪም ስለሚሰራ የትም ቦታ ላይ ፓርክ ውስጥ ምናምን በቃ ጀስት ፒያኖ መጫወት ይቻላል ማለት ነው። ኤርፎን ሰክቶ ፍጥነቱ ራሱ ጥሩ ነው ማለት ስትነኩት ወዲያውኑ ሪያክት የሚያደርገው በጣም ጥሩ ነው። ጠንካራ አይደለም፣ በጣም ስስ ነው። That's it.